بسم أب وولد ومنفس قدوس أهدو أملاك أمين بكريستوس بولد ولود بمنفس قدوس منفس يعني تبالاتشو يا كريستوس بيتسابوج يا ناتاتشين يا قدست دنجل مريم يا سرات بكرات لجوج ولاتشوم بيالاتشو بيت فصوم بهونو بجيتاتشين بمدانيتاتشين بنازريتو يسوس كريستوس سلامتا سلام للاتشو ودالو كدمياتشين يهنن كان ساعات دقيقة باركوك الدسو لمسغانا لاكومن لكدست سلاسي كبرنا مسغانا عطل يمنا الناتو ناتاتشين ولاريتا عملاك اما بزوهان ياملاك النات لسمات تراروا كبر مسغانا يدرسات انكوان لكدست باتالي مريم انا لملاكو لكدس فانويل انديهم لسعدكو عباتاتشين عبونا ليبانوس انديهم لكدس ناكوتو لعب متاسبيا كبرابال بسلام النابتين عدرسان عدرساتشو يهتو دداتشو نايتا كبراتشو يكدسان ذكر بيتسابوش يكدسان متاسبيا لبركتنو سلازي بزي بيالتو كملك اللاتشو يكدسانو غال درسانات سنكسار ሁላችሁም እየተጠቀማችሁ እንደሆነ ተስፋ አደርጋለሁ ደግሜ ማስታውስ የምፈልገው ነገር ይሄንን ገርል ድርሳናት ስንክሳሩን ስትሰሙ በጣም እጅግ ስለምትጠቀሙበት አንድ ብርጭቆዋ በማዘጋጀት ወይ ማንድ ሃይላንድ ይሄንን የተደገመው የተጸልየውን ጸሎት አምናችሁ በትጠጡ አምናችሁ በትጠመቁ አምናችሁ ቤታችሁን በትረጩ ከብዙ ደዌ ከብዙ እስራት ስለምትፈቱበት በዚህ ላሳሰባችሁ ወዳለው እናንተ እንደተጠቀማችሁት መጠን ደግሞ ሌሎች እናንተን መሰለት ወንድሞቻችሁ በተለያየ ዓለማት ያሉት ይጠቀሙበት ዘንድ በስላሴ ስም በእናታችን በባታ ለማርያም ስም ሁላችሁም ሼር እንድታረጉት በትትና ጠይቃችኋለሁ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆዋ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና በትጠጡት ከያዛችሁ ደውይ ተፈወሳላችሁ በትጠመቁት ከያዛችሁ ከአጋንንት ስራት ተፈታላችሁ እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ቴሌኮም ከሆነ ካለም ምትፈትሹበት ምትታባረሩበት የምትጠበቁበት ስለሆነ ሁላችሁም ይሄን እንድታደርጉ በቅዱሳኑ ስም ጠይቀብላችሁ እጅግ በጣም ደስ ይያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም መመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታገዙኝ በእውነት ሁላችሁንም እጠይቃለሁ የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይሄንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንክ ዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጣላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገርል ድርሳናት ሰምታችሁ ህይወታችሁ ብዙ የተቀየረ እንዳላውቃለሁ
تكيتون يمت أشو ينكر أشو ينبرنا بنانت ملك ماستعيد إخيابير يا در رجلا شون دنك تعمرول لما مسكر جمرنال بزوج أشو يلاك أشو لنو نامسجنال لنا هونم كهول أشو ينن تابكالو أني من دي يا در رقاستلال فالو إخيابير كرستوس بيت سبوج هذي ملكون قدي هول أشو ميلاك أشو لين عند باند ينزيني كدوسان تعمراتشون بونت لعالم اندت النقرو هولاتشون بونت تيكاتشو هلو مالتنا بس ما وول منفس قدوس وحد عمدك آمين بس ما وول منفس قدوس وحد عمدك آمين بس ما وول منفس قدوس وحد عمدك آمين سلام دمنا لاتشون دمنا لاتشون دمنا مشاتشو يكزاك يربيت سبوش بومرو اتون رميتشي እንዴት ናችሁ ደህና ናችሁ እንዴና ነስ ካገር መስከን ክብርና መስከና እናድጁ ይሁን እናኔ እግዚአብሔር ያደረገልኝ መስከን እፈልጋለሁኝ ለወንድማችን ለመምራችን እግዚአብሔር እኔና ጤና ይስጥልን ጸጋውን ያብዛልን ይሄንን መንገድ ከፍቶ የማናቆም እንድናቀ ያደረገን እግዚአብሔር እድሜና ጤና ይስጠውና እኔ እንግዲህ ممسكن يفرلكوتين غير كادرغالين تكيت نغراتوچ ممسكن فرلغالو አባታችን ከአባታችን ጻድቁ አቦ እስትንፋስ ክርስቶስ ለተ 9 ተከብሮ የሚውሉትን በዛን ቀን ነው ኔ ይሄንን ገድላትን ይሄንን ድርሳናትን ያወቁትን ማንበብና መከታተል የጀመርኩት አንድ ወር ሆነኛል እንግዲህ ከዛ በፊት በጣም ራሴ ያስጨናነቀኝ ነበር በጣም የራስ ምታት ነበረኝ ማለት የራስ ምታት እንኳን ሳይሆን ፈጽ ነው ልክ ሰው እንደሚመታኝ ነበር ራሴ በጣም ያስጨንቀኝና ከዛን ቀን ጀምሮ ገድላቶቹ በየእለቱ በየቀኑ እየተከታተልኩኝ ድርሳናቱን እየተከታተልኩኝ ያነበብኩ እየጠጣሁ እየተጠመቅኩኝ እስከዛሬ ዕለት ወር ሆነኛል ከዛን ቀን ጀምሮ እስካሁን ሁሉም ነገር ግላትን ያየው ያነበኩኝ እየተከታተልኩኝ እስካሁን ተጣሁኝ ተጠመቅኩኝ እግዚአብሔር ይመስገንና ራሴ ወር ሆነኛል ከነበረኝ ጭንቀትና ከነበረኝ ራስ ምታት እግዚአብሔር ክብርና ምስጋና ለሱ ይሁን አሁን በጣም ተሽሎኛል ድኛለሁ ማለት ይችላል እግዚአብሔር ለኔ እንዳደረገልኝ ለሁሉም ወንድሞቼ የተጨነቁት የታመሙትን እንዲደርስላቸው እንደምደርስላቸው ባለሙሉ ተስፋ ነኝና እግዚአብሔር ክብርና ምስጋና ይሁነው ይሄንን ማናቆም መንገድ ያስተማረንና ያስተዋወቀን መምህራችን ደግሞ ጸጋውን በረከቱን ያካፍልልን እግዚአብሔር ይመስገን ይሁንና እንድታመሰግኑልኝ ከልብ ጠይቃለሁኝ ትንሽ ቋንቋ ትንሽ ያጥረኛልና ቅርታ ስለዚህ እህትወንድሞቼ በሙሉ ለኔ ድረስልኝም ጌታለና ድረስላችሁ አሜን አጫውአለሁ ከዚህ በመቀጠል ስለ እናታችን ባታለ ማርያም የዘር ሐረግ አመጣጥ የሚነግረውን ታምር አነባለሁ እግዚአብሔር ለኔ ማንበብን ስልጣን ይስጠኝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እንደዚህም ሁሉ አምላክን የወለደች እመቤታችን ከአዳም ጀምሮ እስከዚህ ድረስ በብዙ የትንቢት አምሳል ስትነገር መጥታ እነሆ አሁን በአካለ ሥጋ የምትገለጽበት ጊዜ ደረሰ ጴጥርቃ የተባለ በኢየሩሳሌም የሚኖር አንድ ሰው ነበረ የሚስቱም ስም ቴክታ ይባላል ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ እነሱም በወርቅና በብር ልዩ ልዩ በሆነ በከበረ ልብስ በፈረስና በግመል በበቅሎና በቀንድ ከብት በበግና በፍየል ስፍር ቁጥር በሌለው ሀብት ይህ ራቹ የማይባሉ ባለጸጎች ነበሩ ከለታት በአንደኛው ቀን ጴጥርቃ ከቤተ መዛግብት ገብቶ የገንዘቡንና የወርቁን ብዛት በተመለከተ በኋላ ቴክታ ሆይ እኔ መካን አንቺ መካነን ይህ ሁሉ ገንዘብ ለማን ይሆናል አላት ሚስቱ ቴክታም የእስራኤል አምላክ እኔ
كاني انجي لجي بايساته انتم انداني مكان هنا تكارالين اهونم ليلا سيت اقبته لجي ولد عليكو بيتر كام ميستون يهننس اندالا درغو بلبيم اندالا سبو يسرايل املاك يو كالالات تكتام عبيتو يسرايل املاك سراو هلو دنكنو تنانتنا ماتا بهلمي نج تجاويم امبوسا كمهاز انين ستوتا ياتشم نج تجا دغمو نچ اتجا ستولد اندزي اندهونه اسك سبات تولد درس يولدو بسباتنيو وچرقان ستولد چرقوا دغمو صحاين ستولد ايو حالچي بيدرقام ميستو هلموان ويم ياياچون راي بنگرچو گزي ليليتونه بمولو يتدنق ادره بماغستو بيدرقا هلم كميفتا زند هيدنا ميستو ايهچون راي هولو نگرو يام هلم فچي اگزابير بچرنتو گوبنيتو اچوحال بيكرتاو تملكتو اچوحال سلازي سبات انستايت اجا مولداچو سبات سيتوچ لجوچ تولدالاچو سباتنيايتو چرقا مولدوا كساو يبلطچ كملائكت يكبرچ فطرات تولدالاچو يصحاي نگرگن አልተገለጸልኝም ማለው ጴጥርቃም ህልም ፈቹ የነገረውን ትርጉም ሁሉ ለሚስቱ ነገራት እሷም እንጃ የእስራኤል አምላክ የሚያደርገውን እሱ ያውቃል አለች በዚያን ወቅት ወራት ቴክታ ጸነሰችና ከሰባት ወራት በኋላ ጽንሷ ወይም መጸነሷም ታወቀ በጸነሰች በ9ኛ ወር ሴት ልጅ ወለደችና በ8ኛው ቀን ስሟን ሄሜን ብላ ሰየመቻት ሄሜን ማለት እግዚአብሔር ልመናችንን ሰማን ማለት ነው ሄሜንም በስራተ አድጋ አካለ መጠን ካደረሰች በኋላ ለባለ በህግ አዳሯትና ደርዴን ወለደች ደርዴን ቶናን ወለደች ቶናም ሲካራን ወለደች ሲካራም ሴትንና ወለደች ሴትናም ሄርሜላን ወለደች ሄርሜላም የተከበረችና የተመረጠች ዓለምን ሁሉ የፈጠረ ጌታ አያ ተለሞን የበቃች ሃናን ወለደች ከጴጥርቃና ከቲክታ የተወለዱ 67 ወንዶች ልጆች አሉ የእመቤታችን ትውልድ ለመቁጠር ትንቢት አልተነገረላቸውም ሶባ ያልተቆጠረላቸውምና ስማቸው አልተፈጸመም የእመቤታችን ትውልድ ለመቁጠር ትንቢት የተናገረላቸው ሶባ የተቆጠረላቸው ግን እነዚህ 7ቱ ሴቶች ናቸው ልጆች ናቸው ይህም ሃና በመልካም አስተዳደግ አድጋ አምሮ ስታውቅ አካለ መጠን ስትደርስ ከነገደ ይሁዳ ቤተ መንግስት ለተወለደ ክብርና ጻድቅ የሚሆን ኢያቄም ለሚባል ደግ ሰው በህግ አጋባት ከነዚህም ደጋግና ክብሯን ከመሆኑ ሁለት ቅዱሳን ሰዎች አስቀድሞ አባታችን አዳምን ከልጅ ልጅ ተወልጄ አድናሃለሁ ሲል እግዚአብሔር ተስፋ የሰጠውን የብርሃን እናቱ እመቤታችን የምትወልድበት ዘመኑ እነሆ ደረሰ የበጎ ነገር ምልክት ታየ ከካህናት ወገን የምትሆን ሃና የምትባል ሚስት ያገባ ኢያቄም ይባል ከነገደ ይሁዳ የተወለደ አንድ ሰው ነበር ሁለቱም እግዚአብሔር የሚወዱ እግዚአብሔር አስቀድሞ የመረጣቸው ደጋጎች ነበሩ እግዚአብሔር በሰራው ህግ ጸንተው ይኖሩ ነበር ሚስቱ ግን መክናት ኖር ነበር ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር እለት እለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር ከገንዘባቸውም ከፍለው ለድሆች ለጦማዳሪዎች ለቤተ እግዚአብሔር ይሰጡ ነበር እግዚአብሔር ልጅ በሰጠ ልመናቸውን ይቀበላቸው ዘንድ ያደርግልናል በማለት በተስፋ ጸንተው ይኖሩ ነበር ከለታት በአንድ ቀን ሃና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ ቆሞም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽሞ አዘኑ ከሐዘናቸው ብዛት የተነሳ እንቅልፍ እንቅልፍ አላቸውና በዚያ ጠቂት አረፉ ከዚያም ሃና በራእይ በባሏ በኢያቄም እጅ በትር እየተያዘች ያችን በትር እባብ አፍርታ አየች ሁለተኛም እሱ በሃና እጅ ከፍሬ ሁሉ የሚመስለው የሌለው የሚጣፍጥ መልካም ፍሬ ተይዞ አየ ከእንቅልፋቸውም በነቁ ጊዜ ደስ አላቸው በራያቸውም ስለአዩት ነገር እርስ በርሳቸው ተነጋገሩ
እግዚአብሔርን ማመሰገኑት ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ ከዚህም በኋላ ሐና ጸነሰች ጽንሷም ታወቀ የሰጠኸኝንም ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች ሁሉ ጊዜ በጾም በጸሎት ተወሰነው በፍጹም ደስታ ለድሆችና ለጦማዳሪዎች ምጽዋትን ተሰጠ ኖረች ይህ ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምኖረታ ከፍለዋለሁ ብላ በልቧ አሰበች ለመሥዋዕት የሚሆነውን ምግብ ሁሉ ከመብላት ተከለከል ነበር ስግደትንም ታበዛ ነበር የሰጡትንም ይጠብቅላት ዘንድ ወደ እግዚአብሔር ልመና አበዛች ከስድስት ወር በኋላ ያህና ጽንሷ ታወቀ የሷ ዘመዶች የባሏ ዘመዶች በሰሙ ጊዜ ወደ እሷ መጥተው የህፃንነትሽን ዘመን ካለፈ በኋላ ላንቺ የተደረገ ይህ የምንሰማው ነገር ምንድነው አሏት መጸነሷንም ይረዱ ዘንድ ማህፀኗን ዳሰሱ አይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች ምንም ሳታውቅ አይኗን በዳሰሰች ጊዜ ፈጥና ዳነች ብጽዕት ሐና ሆይ ብፁዕ ይገባሻል አለቻት ዓለም ከተፈጠረ ጀምሮ እንዳንቺ ማህፀን የእውራን አይን የሚያበራ የለም ዘመዶቿ ሰገዱላት ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንዲከበር በእነሱ ላይ የከበረችም ሆነች ዝናዋ በሀገር ሁሉ ተሰማ ድውያን ሁሉ ህሙማን ሁሉ እያመጡ ማህፀኗን እየዳሰሱ ይፈወሱ ነበረ ሰዎች ሁሉ በማህፀኗ ሳለ ህመሙ የፈወሰ በተወለደ ጊዜማ ምን አይነት ተአምር ያደርጋል ይሆናሉ የእስራኤል ልጆች ይህን ነገር በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን እንሆ ኢያቄምና ሐና በእስራኤል መንግስት ተነሳሱ ሐና ጸነሳሳለች በማህፀኗ ታድናለችና በእኛ ላይ ልትነግስ አይደለምንም አሉ ከሳቸው አንዱ ይህ ያስደነቃቸዋልን ሙሴ እንደ ጻፈው በድንጋይ ወግረን እንግደላቸው ዘንድ ኑ አላቸውና ሁሉም ተቀጣጠሩ መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራቸው ኢያቄምና ሐና ሆይ ከዚህ ተነሱ አላቸውና ሊባኖስ ወደሚባል ተራራ ወሰዳቸው በዚያውም ከአዳም ጀምሮ እስከ መቤታችን ልደት ድረስ ትንቢት ከተነገረለት ከ66ኛው የትውልድ ሐረግ በአራተኛው ክፍለ ዘመን እመቤታችን ተወለደች በዚህም ዕለት በልዩ ልዩ ምሳሌ በነቢያት አንደበት ሲነገር የመጣው ትንቢትና የቀደሙ አባቶች የተሰጣቸው ተስፋ ተፈጸመ በባሪያችን ጸንቶ የነበረ መርገመ ሥጋ መርገ ነፍስ ጠፋ ተሻረ በሔዋን ምክንያት የተዘጋው የገነት በርም ንጽህትና ክብርት በመቶን በዳዊት ልጅ በድንግል ማርያም ዳግመኛ ተከፈተልን የመቤታችን ልደቷንና ከዘመዶቿ ከሰው ሁሉ ይልቅ ፈጽማ እንድትከብር ታውቁ ዘንድ ነግራችኋለን ሐናም የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ ይልቅ ፈጽማ የምታበራ ሴት ልጅ ወለደች የመልኳም ደምግባት ከማይረ ከሰኮር ይልቅ ደስ የሚያሰኝ የማዛዋ ሽታ ከሽቱ ሁሉ ይበልጣል ዘመዶቿና ጎረቤቶቿም በሰሙ ጊዜ ፈጽሞ ደስ አላቸው ተሰብስበ ወደ ሰው መጡ ወደሷም መጥተው እጇን ባዩ ጊዜ ፈጽሞ አደነቁ እርስ በርሳቸውም እንደዚች ያለች ብላቴና ከቷ የተናየናው ቀም ተባባሉ ጸጋ እግዚአብሔር በእርሷ ላይ አድሯልና የእግዚአብሔር ብርሃን በሰውነቷ ሁሉ መልቷልና ከኢያቄምና ከሚስቱ ከሐና ጋራ ደስ ይያላቸው የእግዚአብሔር ቸርነት እየተናገሩ ሰባት ቀን ተቀመጡ ያችንን ብላቴና ስሟን ማርያም አሏት ይህንን የእግዚአብሔር ስጦታ ማለት ነው ሰባቱንም ቀን በፈጸሙ ጊዜ በፍቅር ደሞ ወደ የቤታቸው ተመለሱ ገቡ ኢያቄምና ሐና ልጆቿን ደሞ ማርያምን ሳያሳድጉና ስለ ልጆቻቸው ለሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽሞ ሲያመሰግኑ 3 አመት ኖሩ በጾም በጸሎት ተወሰኑ ለድሆች ለጦማዳሪዎች መጽዋትን እየሰጡ በጎ ስራ መስራትንም አበዙ ልጃቸው ማርያም በንጽህና ሲያሳድጉ 3 አመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችን ለቤተ እግዚአብሔር ብጽዕት አድርገን እንስጥ ልጃችን ቤተ እግዚአብሔር ልታገለግል እንጂ በዚህ ዓለም ለኛ ልታገለግል እንዳልተሰጠን አስብ አለችው
ያቄም ይሄንን ነገር ከሚስቱ ካህና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነው መባ ሁሉ አዘጋጀ። ቤተሰቦቹንና ወንዶችንና ዘመዶችን ሁሉ ጠሩ። ልጃቸውን ይዘው ሄደው ቤተ መቅደስ አስገባተ። ካህናቱና በቤተ መቅደስ ያሉ ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጧቸው። ያቄምና ሚስቱ ሐና ልጃቸውን ማርያምን አመሰገኗቸው። በአንበሮተ እድ ፈጽሞ ባረኳቸው። እግዚአብሔር ሐዘናቸውን በእውነት ተቀብሏችኋል። የተመረጠች በምትሆን በዚች ልጅም ደስ አሰኝቷችኋል አሏቸው። በዚያን ጊዜ ሊቀ ካህናቱ ዘካርያስ ስለ ምግቧ ነገር ቢይዝልኝ ብሎ በማሰብ ደውል አስደወለና ሕዝቡ ሁሉ እንዲሰበሰቡ አደረገ። በዚህም ጊዜ ሕዝቡ በተሰበሰቡ በአደባባይ የመላእክት አለቃ ፋኑኤል ሰማያዊ ህብስት፣ ሰማያዊ ጽዋ ይዞ በአየር ላይ ረቦ ታየ። ሊቀ ካህናቱ ዘካርያስም ዛሬስ የእስራኤል አምላክ ክብሬን በዚህ ህዝብ መካከል ሊገልጽልኝ ፈቅዷል በማለት ህብስቱን ጽዋውን ሊቀበል ተነሳ። መልአኩ ግን ወደ ላይ ሰቀቀበት፣ መጠቀበት። ሊቀ ካህናቱ ዘካርያስም ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር ይሆናል፣ ህፃኗን ይዘሽ ከዚህ እኛ ካለንበት ቦታ ፈቀቅ ወይም እልፍ ብለሽ ተቀመጭ አላት። ሐናም ልጇን ይዛ ፈቀቅ ብላ ተቀመጠች። የመላእክት አለቃ ፋኑኤል ግን ከሐና እና ከልጇ ራስ በላይ ረቦ ቆየ እንጂ አልወረደም። ዳግመኛም ዘካርያስ ሐናን የእግዚአብሔር ሚስጥር አይመረመርምና ልጅቷን ከዚያው ትተሻት ተመለሽ ወደ እኔ ነ ያላት። ሐናም ብላቴናይቱን በዚያው ትታት ወደ እነሱ ተመልሳ መጣች። በዚያን ጊዜ ሊቀ መላእክት ፋኑኤል ወርዶ ክንፎቹን አጎናጽፏት ከመሬት ወደ ላይ የሰው ቁመት ያህል ከፍ ብሎ ህብስቱን መግቧት ጽዋንም አጠጥቷት ወደ ሰማይ አረገ። ከዚህም በኋላ ዘካርያስና የአይሁድ ሊቃውንት የምግቧ ነገር ከተያዘልንስ ከሰው ጋር ምን ያጋፋታል? ቦታዋ ወይም መኖሪያ በቤተ መቅደስ ይሆን እንጂ ብለው ዙፋን ዘርግተው ስጋጃውን አንጥፈው ምስጋና የባህሪ የሆነ እግዚአብሔር እያመሰገኑ በታላቅ ክብር ወደ ቤተ መቅደስ አስገቧት። በብላቴናይቱም ላይ የእግዚአብሔር ኃይል ተገልጿልና እንደዚህ ሁሉ አምላክን የወለደች እመቤታችን ድንግል ማርያም መላእክት እያረጋጓት ሰማያዊ ህብስት እየመገቧት ሰማያዊ ጽዋ እያጠጧት 12 ዓመት በቤተ መቅደስ ተቀመጡ። የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም ባታ ለማርያም በረከት በእኔና በእናንተ በሁላችን በህዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን፣ ይቅር ይበለን። ሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ የእሱ በጎ ፍቃድ ይሁን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ ይህንን ቪዲዮ ድምፅ የምትሰሙ ሁላችሁም በትህትና ሼር በማድረግ ላይክ በማድረግ ይህንን ጸበል ጸዲቅ ለዓለም ሁሉ ታስተላልፉ ዘንድ በባዕታ ለማርያም ስም ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ ድርሳነ ስላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በነቢያቱ ላይ አድሮ የተነገረ በሐዋርያት ያደረ በመላእክቱ ልመና ፍጥረቱን የሚጠብቅ በገዢያችን እግዚአብሔር ረድኤተ መላእክት የቅዱስ ፋኑኤል የገናንነቱን ድርሳን ማንበብ እንጀምራለን። የሊቀ መላእክቱ ቅዱስ ፋኑኤል ጸሎትና በረከቱ በእኔና በእናንተ በሁላችን በህዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ያላሰት ወንድሞቻችንና እህቶቻችን ሆይ በእግዚአብሔር ፍቃድ የነበሩና እስከ ዓለም ፍጻሜ የሚነሱ ሁሉ ለንስሐ የሚተጉበት
አማላጅነቱ የዘላለም ሕይወትን የሚወርሱ የሚወዱት የከበረ ታላቁ ሊቀ መላእክት ቅዱስ ፋኑኤል ፈጽመን ከፍ ከፍ እናደርገው ነብይ እዝራ በአለም ውስጥ ያሉ በፊትህ ያልበደሉትስ መቼ ነው ተዛዘነስ የተጠበቀ ወገንስ የታለ ፈጽሙ የሆነ ወገን አይገኝም እንዳለ ከሰው ልጆች መሃል ያለ ንስሐ ጽድቅን ያገኘ ዘንድ የሚችል የለምና ጌታችን እና መድኃኒታችን ኢየሱስ ክርስቶስ ያገልጋይ ሊቀ መላእክት የቅዱስ ፋኑኤል አማላጅነት በንስሐ ወደሚገኝ ክብር ይመልሰን ዘንድ በማወቅም ቢሆን ባለማወቅም ቢሆን የሰራነውን ኃጢአት ሁሉ ፈጽሞ ያስወግድልን ነገር ግን አምላካችን እግዚአብሔር ባንታዘዘው እርሱ ቅዱሱን መላእክት ልኮ እንደ አክርማ ሰንጥቀው ከመድር ያጠፋን ዘንድ ያዛቸዋል ያሸናፊ አምላካችን እግዚአብሔር ቃል ብንሰማ ግን በፋርስ ንጉስ ላይ እንዳደረገው የሚያስደነግጥ መንፈሱ በጠላቶቻችን ላይ ይልካል በእግዚአብሔር ዝምና ቅዱስ የእግዚአብሔር ስም በሚመሰገንበት ኢየሩሳሌም ላይ ወደታ ተአበየ የፋርስ ንጉስ ሰናክሬም ታላቁ ሊቀ መላእክት የቅዱስ ፋኑኤል በላከው ጊዜ በታላቁ ቅዱስ ፋኑኤል ሰይፍ ቁጣ ከፋርስ ሰራዊት 18500 ሰዎች በአንዲት ሌሊት አለቁ ማለዳ በነቃ ጊዜ የሁሉንም በድን አገኙ በመሐላቸው ታላቅ ሽብርና ሁከት ፍርሃትም ሆነ ንጉስ ሰናክሬምም ወደ ነነዌ ሸሽቶ በሚያመልከው ጣዖታዊ አምላኩ ሲድራክ ቤት ይሰግድ ዘንድ ጀመረ ልጆቹም አድራሚሌክና ሶርሶርም ይህ ጨካኝና ፈሪ እርጉም አባታቸው ሰናክሬም ብቻው እንደተመለሰ አይተው ተበሳጩ የብዙ ሰራዊትህንና ህዝቦችን ደም አፍስሰ እንግዲህ በማል ላይ ልትነግስ ተነክስ ዘንድ አሰብከ የታላቁ አፋርስ ንጉስ ስትሆንስ እንደምን ሸሽተ ተመለስክ ብለው በብረተ ዘናዘና መተተው ገደሉት ወደ አራራት አውራጃ አመለጡ ያምላኩ የእግዚአብሔር ረዳት ያስተዋለ የይሁዳ ንጉስ ሕዝቅያስ በአምላኩ እግዚአብሔር ፊት በመለከትና በዋሽንት መሰንቆ ከሰራዊቱና ከወገኑ ጋራ ሆኖ ታላቅ መንፈሳዊ በዓልንና የምስጋናን መስዋዕት አቀረበ ብዙዎችም ከጣላቶቻቸው እጅ በመላእኩ ቅዱስ ፋኑኤል እጅ ለአዳናቸው እግዚአብሔር መባን አመጡ ንጉስ ይሁዳ ሕዝቅያስ አምላኩ እግዚአብሔርን በወደደው ያገሩ በአሉ ሰዎች ሁሉ ዘንድ ከበረ ተወደደ ቃለ መዝሙር ደስ የሚያሰኝ ስለዚህም ነብይ ዳዊት አቤቱ ንጉስ ሕዝቅያስ በኃይል ደስ ይለዋል በትርግና ዋጋው ያገኝበታል ሰውነቱ ውዳድ የለመነችውም አደረከላት የለመነውን ልመና አላስቀረበትም በረድኤት ደረሰህለት የእንቁ ፈርጥ ያለበት የድል ዘውድን ደፋህለት እድሜን ለመንክ አንተን ብዙ ወራትን ሰፊ ዘመናትን ሰጠኸዋለ ምህረቱ የበዛ ማዕቱ የራቀ እግዚአብሔር ፈጥኖ ፍጥረቱን የማይቀስፍ ዘወትር የሚታገስ ቸር አምላክ ነው ፍጥረቱን በመጠበቅ ቅዱሳን መላእክቱን ያዛቸዋል እነርሱም በተዛዙ ጸንተው በጥንቃቄ ይመላለሳሉ በመንፈስ ቅዱሳል የበደለኞችን ኃጢአትና በበደል ያስወገዱ ወንመንጋውን ይጠብቁ ዘንድ በመድር ሁሉ ላይ ይፋጠናሉ በቅድስት ወንጌል ውስጥ በእኔ ካመኑት አንዱን ስንኳ አትናቁ የሚጠብቋቸው መላእክት ዘወትር ያባትን ፊት ያያሉና ያለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መቶ በጎች ያሉት ሰው ቢኖር ከእነርሱ አንዱን ቢጠፋበት 99 ነገድን በገትቶ የጠፉትን አንድ በግ ሊፈልግ ይሄድ የለምንም ብሎ ተናገረ እንኪያስ የበጎች እረኛ የተሰኘው ማን ነው መቶ በጎችስ እነማን ናቸው የበጎች እረኛ ጌታችን ኢየሱስ ክርስቶስ ነው መቶ በጎች የተባሉት 99 ቅዱሳን ነገደ መላእክት አይደሉምን ከነሱ ርጉም አውሬ ዲያብሎስ ከትዕቢቱ ብዛት የተነሳ 99 ነገደ መላእክትን እኔ ፈጠርኳችሁ ብሏቸው ከነሱ ተለይቶ ወደቀ ይሄ ርጉም አውሬም ተለይቶ ከወደቀ በኋላ በርሱ ፈንታ አባታችን አዳም ተተካ ከዚህም በኋላ
አባታችን አዳም አራዊትና እንስሳት የታዘዙለት ቅዱሳን ነገደ መላእክት ያገለገሉት በገነት ተድላ ውስጥ በደስታ ከ99 ነገደ መላእክት ጋራም ያመሰገነ ኖረ። በአምላኩ እግዚአብሔር ፍቃድ ስለሚመገበው ምግቡ ሁሉ ሊቀ መላእክት ቅዱስ ፋኑኤል ተሾመለት። የሊቀ መላእክት የቅዱስ ፋኑኤል ሰራዊትም እንዳለቃቸው መልአከ እግዚአብሔር ቅዱስ ፋኑኤል እሳታውያን ናቸው። እግዚአብሔር አስቀድሞ እንስሳትንና አራዊትን አይዋፍም ሰማይነ ሁሉ ገዣችሁና አስተዳዳሪያችሁ ወደሚሆን አዳም ሂዱ እርሱ ይገዛችሁ ስምም ያወጣላችሁ ብሏቸው ነበር። እሊህ የቅዱስ ፋኑኤል ሰራዊትም የጌታ እግዚአብሔር ትእዛዝ ተከትለው አይዋፍን ከገነተ ፍሬዎችንና ቅጠሎችን ቀንጥፈው ምግቡን ይወስዱለት ዘንድ የፍጥረት መጀመሪያ ወደ ሆነ አዳም ልኳቸዋል። አባታችን አዳም ከርጉም ከይሲ ምክር የተነሳ የዕፀ በለስን ፍሬ እስከበላበት ጊዜ ድረስ እንዲህ ነበረ። አባታችን አዳም ስቶ በወደቀ ጊዜ ምግቡን በመጠበቅ የሚያገለግሉት የሊቀ መላእክት ቅዱስ ፋኑኤል ሰራዊት ጽኑ ምሰሶ የነበረ እንደምን ወደቀ ጽኑ የነበረ አለትስ በአውሎ ንፋስ ፊት እንዳለ የአሸዋ ክምር እንደምን ተበተነ እያሉ እጅግም አዘኑ። ስለዚህም የሊቀ መላእክት የቅዱስ ፋኑኤል አምላክ የሰው ልጅ ክርስቶስ የጠፋ ፍጥረቱን አዳምን ሊፈልግ የተጎዱ የመዋቲ አዳም ልጆችን ሊያድን መጣ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማያዊ አባቴ ከእነዚህ ከታናናሾቹ አንዱ ስንኳ ይጠፋ ዘንድ አይወድም። ዳግመኛም በሰማያት ያለ የእነዚህን ታናናሾችን የሚጠብቋቸው መላእክት ዘወትር የሰማያዊ አባቴን ፊት ያያሉ አለ። የፍጥረታችን መድኃኒታችን አምላካችን እንዲህ ብሎ ቃል ኪዳንን የሰጣቸው ቅዱሳን መላእክቱ ዘወትር ለሰው ልጆች ምሕረትን ይለምኑ ዘንድ አምላካቸው እግዚአብሔር ባለሞልነትንና የደስታ ጸጋን ስለሰጣቸው አይደለምን? ለፍጥረቱ ሁሉ የሚያስደስት ይቅርታን ሲሰጥ የሚላኩት እነርሱ ናቸው። የሊቀ መላእኩ የቅዱስ ፋኑኤል አማላጅነቱ በዚህ ስፍራም በተሰበሰብ ነው። ይህንንም ድምፅ በምንሰማ ሁሉ ላይ የቸርነቱን አማላጅነት የምንሰማ እኔን አጥውና ቤተሰቦችን የቅዱሳን ዝክር ማህበርተኞች በየቀኑ በየሰዓቱ ይጠብቀን ዘንድ ዘወትር ለዘላለሙ አሜን። ጸሎትና በረከቱ ለዘላለም በዘመኗ ሁሉ ተስፋ ከምታደርገው ከህዝበ ክርስቲያን ላይ ጸንቶ በእውነት ይኑርና የሊቀ መላእክት የቅዱስ ፋኑኤል ያደረገው ታምሪ ነው። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል የሚያስተምር ሊቀ መላእክት ቅዱስ ፋኑኤል የሚወድ ታምራዊ የሚመሰክር አንድ ካህን ነበረ። በዚህ ካህን ላይም የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ፍጹም የባህሪ አምላክነትና ፍጥረትን የምትለምን የእመቤታችን ቅድስት ድንግል ማርያምን የቅድስት ፋኑኤል የሁላችንም ቅዱሳን መላእክት አማላጅነት የሚያምኑ ጠላቶች ከቤቱ ተነሱበት። ይልቁንም ጠላቶቹ የሚመኩበት ስራው የረከሰ አንድ ጎልማሳ ከክፉ ባልንጀሮቹ ጋር ሆኖ በዚያ ብቸኝነት ቀን ካህን ላይ ደግሞ በየመንገዱ እየሸመቀ እጅግ ብዙ መከራም ደግሞ አደረሰበት። የዚህ ካህን እናትም ዘወትር ወደ ቤተ ክርስቲያን እየሄደች ሊቀ መላእክት መጋቢ ድንግል ቅዱስ ፋኑኤል የእግዚአብሔር አገልጋይ ሊቀ መላእክት ቅዱስ ፋኑኤል ሆይ ረዳትህ ወዴት ነው? ይህ አመፀኛና አማላጅነትን የሚቃወም ከንቱ ተጠራጣሪ ልጄን እንዴት እንደሚያሰቃየው ሳትመለከተንም እያለች ዘወትር ታለቅስ ነበረ። ከአምስት ወራት በኋላ ይቺ የዚህ ካህን እናት አሮጊት በልጇ ላይ ከደረሰው ግፍ የተነሳ እጅግ በማዘኗ ህሊናዋ አስታመመችም። በወርሃ ሰኔ 16 በምሽት ጊዜ የዚህ ካህን ጠላቶች ተሰብስበው ለሞተች አረጋዊት እናቱ ሐዘን የተሰበሰቡትን ሰዎች ሁሉ ሳይፈሩ በካህኑ ላይ አደጋ አደረሱበት። በሊቀ መላእክት ቅዱስ ፋኑኤል አማላጅነት ከምትታመን ደግ እናቱ ጋራ ከሚኖርበት ቤት አስወጡት። ተሰዶም መጠጊያ በማጣት ወደ መቃብር ቤት ገባ። ቤተ ክርስቲያንም ግቢ በወዳጁ በሊቀ መላእክት ቅዱስ ፋኑኤል ስዕል ፊት ቀንና ሌሊት ቆሞ ባሏ እግዚአብሔር የሚፈራ አንዲት ሴትን የረዳሃት ከባለጸጋው ባርነት ሁለት ልጆችን ያዳንህላት ወዳጄ ሊቀ መላእክት ቅዱስ ፋኑኤል ሆይ ይህ ሁሉ ግፍና ጭካኔ ሲደርስብኝ ለምን ዝም አልክ? ከእንግዲህ እኔም በጠላቶች ተንኮል
كتولر كوبات مسددين بكنتو يفسس دامين اسكتك قبل لي درس كبرن الناغن عن النتن دنك تعمرات كمن ناكر زم الالله ياله يالكس يسألي جمره ينن بلو كروك اسقنات يتنسا لعيلو مقابي دنقل لك أملايتك الدوس فانويل يادر رقو ينبرم منفسا ياغل قلوت هلو تشلالال يعني قيزي لك أملايتك الدوس فانويل بهازن النابة مقفات لبو يوك وصل يزي يوداجون كاينج اوهت لك سوسما بعملاكو قزيابير تأزاز نبي إلياس يرداوزن عمس انيا بنبرا اركوس عكاب لاي انده تنسا فتنو يهن بچنيا عقل غا يهون كاين لاي يتابي يانن عمس انيا نفوك عنغتو لاي وقاو يهن اركوس عمس انيا بحاكي موچ زند مداني عطتو فاوسن انده اغن عدرغو تالنا كاينغتو اسكراسو تلتو موتا ببتشنيا لجوا لي يادرسو بتن بدل عيتا بهازن بزات يموتش يزي كان النات مرير قفة على باتشونا كأرسو غارا كتباب برو ليلوشم عند عندوش عند أرسو بكفو بشتا عالكو يي كدوس فانويل وداج كان بكنتو يفسس دمون وداجو كدوس فانويل بإجزاير فكاد فتنو تبكلو لتالنا اجيك تدستة نبي داويتم يتلاتون ودكات يمياين ود كبرنو اندالوم فتان ملعاكو كدوس فانويل لكو كتلاتو جو اجادانون اننا تلاتونم يتفالتن يكدوس فانويل عملاك اكزيابير عمسقن ينود كبر مقابي دنجليك عملايت كدوس فانويل سألوتنا بركتو كننا كننا تكولاتشن ازبا كرسياقاز انتو لزلالم وينو رامين يمقابي دنجليك كدوس فانويل عملاك جيتاتشن مدانتاتشي يسوس كرسطوس سمايو دستاننا زلالما يهوتن يدل لزلالمو آمين سنانا بيغودلوني نتبوهم بعفة ملايك تيمولالين بچنك يمينور حاتياتين يان لمردات وده سماي لمفاتن مالا جنت مسغانا يميكيبا ساتن يمتداسس يميرات اللبسن يتغوناس افكليك املايت مقابي دنجل كدوس فانويل وي اسرائيلاوي مسفن كدفرسينا جمرو يامالا جنت نرديئت تكتلو تالنا وده مدر رست غبا انيانم هلاتشنم بيالن بتبكن هاگراتشنم سلامون فكرنا اندنتو لاكلن يكرتا املاكي كربلن تذكرن لبشتن يوچ لهمومان هلو فوسل تاسرت مفتاتن زيال لاكلن ليك املا اكو قدوس فانويل يرادان ماهبراچنن تطبقلن باندنتونن قدوس يونون سمهن ترالن اباتاچن وي بسمايات يمتنور سمي قدس منغستتم طافقاده بسماي اندونچ انديوم بمدرتون يلاتن جراچن استن زاري بدلاچن يكربلن انيا ميبدلون يكر اندمنن ابيت ود فتنات تاغوان كفولو ادنن انجي منغستيان تناتنا هايل كمسغانا لزلالم امين መቤታችን ቅድስት ድንግል ማርያም ሆይ በመላእክቱ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ባሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሁሉ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ለዘላለም አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም አሜን የተወደዳችሁ እና የተከበራችሁ የክርስቶስ ቤተሰቦች የቅዱሳን ዝክር ተከታታዮች ሁላችሁም ይሄንን ቪዲዮ ሼር ላይክ በማድረግ ለምእመናን እንድታደርሱልን በሊቀ መላእክ ቅዱስ ፋኑኤል ስም ጠይቃችኋለሁ። እዚህ በመቀጠል ደግሞ የጻድቁ አባታችን ያቡነ ዜና ማርቆስን ገርል አነባለሁ። እግዚአብሔር ለኔ ማንበብን ስልጣን ጸጋይስተኝ። ባብስን ቦልስን በመንፈስ ቅዱስ ማነባለሁ። በአባትነት ስርዓት ከልጁ በማይቀደም በእግዚአብሔር አብ ስም በልጅነት ፍርዓት ወደ ኋላይ በማይል በእግዚአብሔር ወልድ ስም ከነሱ ጋር ደግሞ በህልውና በባህሪ ተከክል በሚሆን መንፈስ ቅዱስ ስም ቅዱሳን ደቀ መዝሙርት አባ አካለ ክርስቶስ አባ ዮሴፍና አባ ገብረ መስቀል የጻፉትን ለሚሰማ የሚያስደነግጥ አላተንም የሚያስጨንቅ የአባታችን ዜና ማርቆስ ይገርሉን ደግሞ የምስክርነቱን ይትርፋቱን ዜና መጽሐፍ ማንበብ እንጀምራለን። የአባታችን ዜና ማርቆስ ጸሎት በረከቱ ከኔና ከናንተ ከሁላችን ከህዝበ ክርስቲያን ጋር አጽንቶ በእውነት ለዘላለም ይኖር አሜን። የሊህም ቅዱሳን አባ አካለ ክርስቶስ አባ ዮሴፍና አባ ገብረ መስቀል አባታቸው የሆነ መንፈሳዊ አባታችን የቅዱስ ዜና ማርቆስ ሀገር
كسلالش أوراجا يمتون مدرة زورة رينات يا أباتو سمدمو يوحناس الناتو سمدمو مريم زمدانو يزين دمو يا أباتاچن زينا ماركوس أبات يكدوس يوسي يوحناس يتولدو مسارت إياسو للوان كفلتهون زين دمو كليات كأيور سالم دمو ملكام هاجر كهونج كفلسطين أوراجانو فلسطينم دمو مالت كعدام لجوج يلك چرنتو بزو يهون اكزيابير العملكوتو يمرت اونا كأرسو بكر ليلة عملاكن يماوك أبراهام يا أبراهام لجي ساك إيه ساك لجي يتمرت إسرائيل يتبال يايكوب لجي للوي لجوج رستاتشو لطوني تلي يجرستاتشو مالتنو سماتشون يتولداتشو كوت ار تاريك النزيناتشو أباتاتشن عدام سيتن ولدو سيتم هينوسن ولدو هينوسم كأينن ولده كأينم دمو ملايلن ولده ملايلم ياريدن ولده ياريد دمو هينوكن ولده هينوكن ماتسولان ولده ماتسولان لامي هين ولده لاميهم دمو نونن ولده بنو زمن سعدك وندمو عبيلن دمو كغدل كترقمك عيل يتولدو يا عدام لجوز بفتعراتشو بإقزيابير فيت بزوحات يات سلسرو بأوريت مسعاف ندتنقر إقزيابير بتفات وادمو عطفاتشو النرسو قندمو سلك أنات شايمانو تنيا باسو تشاتشو نك بمتعبقو سمعينا مزرن يفتعر ملكام يونتي إقزيابيرن عملكوت بمكتلو عدانو نوهم ولدو سيم دمو ألفاسكدن كاينن دمو سالان سالا دمو إيبورن إيبور دمو فاليكن فاليك راغون راغو دمو ملكت إدكن نا سيرهن سيرهم دمو ناكورن ناكورم دمو تارارن تارام أبراهامن ولد بزمنو يتعوت عملكو هنا تعوت مملك يتجمره براغو زمنو يهم دمو لناكور يا أباتو أبات يهونو ناكورم دمو يتمرت سعدك أبراهام آياتنو ملكت يديك لتاوت مسجدن انبيال أبراهامم اند ارسو كبتشو اكزيابير بكر لتاوت مسجدن عملكو بعيدن انبيال سلزيم اكزيابير انديالو كزمدوچو تلي اني دمو مارن ناوزتن يمتافس دمو يا مارج حقرن اورسالو زرهنم دمو اند سماي كوكوب اند باير عشوا دمو عبزالو يانجزي أبراهام كزمدوچو تلي اكزيابير ملكام حقر يهونج يروسالمن أورساتشو كذيب على دمو أبراهام ملكة إدغن بدبرة تابور تغنى يهونا كأرسو غارة دمو أونتين يامسوعاتن دمو لإغزيابي راك أرابة أرسو فتصوم بركتن دمو تقبل عند أرسو دمو بروك يهونا يساق انوالد يساق إسرائيل يتبال دمو يايك انوالد يايك أبلوين دمو والد لويو دمو كآتن دمو قاتم دمو انمرن يتمرطو ارون ناموسين ولداچو ارونم دمو يتامرن دمو جيديونم علازارن ابيميلكن ناتانم ابياتارا صادوق ازارياسن ولدا ازارياسم ياسرائيل املاك كسطو كموسي صلات كتابوت صيون بكبره اوريت هج ليك كاهنات ونو دومو بنغوس سليمون زمن لاسرائيل املاك مدريا يهونچ تابوت صيونن كمياغلغلو ليوچ لجوچ كبزو كاهنات غارا كيرسالم ود ايتوبيا يمطانو السو كبر مسكون عملاكاتشن لموسى يسطو يكبر يأوريت هك لإثيوبيا سووچ ياستمارة بتقرى هاجر بأكسوم مدر نورة عزارياسم صادوق انولد ارسوم دمو اغزي مهارة يتبالنو صادوم دمو لوين ولد لويم هزوار عين ولد يهوم دمو أبا بغو يتبالونو هزوار عين دمو هزبا واهين ولد ارسوم دمو نغل لوينو حزب واهيم دمو اكنن ولدو اكن دمو سمعونن ولده سمعونم انبره ولده بزمنو دمو بابراهنا باصفه منغست ابا سلاما باباس هونه انبرم دمو كاهن دمو ياريدنا نغوس هزابن دمو ولده نغوس هزابن بنغوس غرما اسفر دمو لب دمو دهري بيتباله دمو حزب باركننا نغست امته صيونن ولداچو حزب باركم دمو اصق لوين ولده اصق لوي حرب غوشننا يغناه مسكلن ولده يغناه مسكلن يغناه
داويتن ولدا يغنا داويتن زلو اولن ولدا زلو اولم لنغوس ابرا يلج لجو كونه كنغست حنا ميساننا ازران ولدا اللي هي مينا ميس ميناسننا ازرا لصادقو نغوس لالي بلا دمو مهمروچ هونو ناتشو ميناسم هيوت بن بصيوننا ولدو هيوت بن بصيونم دمو دمسقو مزرو كميلوات دمو هاجر ولقا يمكون لج دمو سما ولتسا ولدمو يمتبال اباي دلان ولده اباي دلان دم بنغوس دلنا ازن زمن منغست لمتو حمسا لوايان كاينات علقا هونو كاغرى ولك عدمو يكرستوس يوينجيل هج دمو لشوا سوش دمو استمرو ياتمكاچو زندم ودشوا وطا بشوا هاجرم دمو ياستمارنا بزو حزب دمو ياتمكا نورا يه ابا يدلا دمو مبيتاچن دنگر ماريام بولدچو دمو بامانويل بملكوتو هايل دنق دنق تامراتوچن يادرغ نبره بزمنوم بشوا هاجر بزوچن ابياتا كريستياناتن تانصو كزي بوالا دمو كشوا طلالش كمتبال هاجر زورير ميلواتن ميستا غبا كارسوا ولتنيا سمو دمو حبن اغزي داغماي هيوته بن بصيونن ولده داغمنيا ميهوته بن صيونم دمو بكره ጽዮንን ወለደ በኩረ ጽዮንም ህዝብ ቀድሰን ወለደ እርሱም ደሞ ነገደ እግዚአብሔር የተባለ ነውና ህዝቡ ቀድሶም አብርሃም መስቀልን ወለደ እርሱም አቃቢነ እግዚአብሔር የተባለ ነው ብርሃነ መስቀልም ህይወተ ብንን ወለደ ህይወተ ብንም ሴትን ወለደ ሴትም ወረደ ህይወተን ወለደ ወረደ ህይወተም ዘካርያስን ወለደ ዘካርያስ سم اندرياسن اركلديسن زرع ابراهامن يوحنسن قسيس يوناسن ولداچو يي زرع يوحنس يا اباتاچن تكل هيمانوت ابات صغا زابنو اندرياسم يوغغ ممري يونا ابا ساموئيل ولدا اركلديسم ابا حصان موان ولدا زرع ابراهامن تالاقون ابا انوريوسن ولدا يوناسم يفطغارن ممر ابا ማቲያስን ግላውዲዮስን ወለደ ግላውዲዮስም አባ ቀውስጦስን ወለደ ይሆም መሃግልና ሰርማት በሚባል ሀገር ታላቅ መምህርና ሰማት የሆነ ስለቀና ቻይማኖት ሁለተኛ ስሙ ዳግማዊ ቴዎድሮስ የተባለ ዮሐንስ የከበረና የተመሰገነ አባታችን ዜና ማርቆስ ወለደ ከሌዊ ነገድና ከእስራኤል ነገስታት የሆነ አባታችን ዜና ማርቆስ የተወለዱ ነገር ይህ ነው አባታችን ዜና ማርቆስ ዳግማዊ ቴዎድሮስ የተባለ የአባቱ ዮሐንስ ወንድሞቹ አስቀደመን በዚህ በአባታችን ዜና ማርቆስ መጽሐፍ ገል ስማቸውን የጠራናቸው በቀናች ሃይማኖት ከፍ ከፍ ያሉና ስማቸው የተጠራ እመቤታችን ቅድስት ድንግል ማርያም የሚወዱ አምላካችን የልጁም ደግሞ አማኑኤል አገልጋዮች በሆነ በደጋጎች በኢትዮጵያ ነገደ ነገስት ዘመነ የነበረ ቅዱሳን የሆኑ ሙሴ በመልካም ሥራ የሕዝብ አለቆችን መርጦ እንደሾመ የካህናት አለቆች ሆኖ የተሾሙ ናቸው ከዚህ በኋላ የትውልዱን ቁጥር ተወን ተወን የአባታችን የዜና ማርቆስ የትውልዱ ሐረግ ብዙ ነውና ከአባታችን ከአዳም ጀምሮ እስከ አባታችን ዜና ማርቆስ ድረስ ያዘጋጀነው ደግሞ ያባታችን የልደቱ ነገር ይሄ ነው ስማቸውን አስቀደመው ከጠራናቸው ከእነዚህ ቅዱሳን አባቶች ወንድሞቹ ከገድላቸው መጽሐፍ እንደተገኘ 62 ተወለደ ነው ዳግመኛም ማርያም ደግሞ ዘመዳ የተባለ የተጠራች እናቱን ደግሞ የተወለደውን መሰረት ደግሞ እንነግራቸዋለን የእርሱም የተወለደ ሀገር በቤተ ክህነት መንግስት ነውና የታቦት ጽዮን ሊቀ ካህናት እንሆም አንበረም ደሞ አስቀድመ እንደተናገረ ካህኑ ያሬድ ንጉስ ህዝቡም ደሞ ወለዳቸው ንጉስ ህዝባም የአህዛበ ቅዱስ የህዝበ ቅዱስን እህትን አመተ ጽዮንን ወለደች የህዝበ ቅዱስም ያጸቀ ሌዊ አባት ነውና ያጸቀ ሌዊ የዳውንት ደሞ የመቀደላ ያገር ወለቃሊቀ ካህናት ነው እርሱም የመርሃ ቤቴን የመንዝና የሽዋ አውራጃ ሰዎችን ሁሉ ያጠመቀ ነው ይቺ ደሞ አመተ ጽዮንም የወለቃ ያማራ የዳውንት የመቅደላ የሳይንት የጎጃም ሀገር መኮንን የሆነ ኢያሱ አገባት ኢያሱም ቅዱሳን ደሞ የሆነ ያክሱም ደሞ ነገስታት ልጅ ነው እርሱም ደሞ የነጉስ ካሌብና የገብረ መስቀል ዘር ነው ገብረ መስቀል የእስራኤል ወለደ እስራኤልም ዮሴፍን ወለደ ዮሴፍ ነጋሴ ብርሃን ወለደ ነጋሴ ብርሃን ደሞ ኤፍራታና የቀውት ደሞ መኮንን የሆነ ኤፍሬምንና እመቤቴ ሳላዊት ሰባጣን ወለደችው ኤፍሬምም አጋዝን ወለደ አጋዝም ጌዶን ወለደ ጌዶንም መናሴን ወለደ መናሴም ደሞ ስሙ ማዕቀበ እግዚ የተባለ የመልዛ ሀገረ ገዢ ልጅ
تدلا جورجيس ولدا تدلا جورجيس يشوا هاجر كفل يهونا كتتا وجدادا مو مجرد مويتا على هاجروش جيجي يهونا ماتيوس ولدا ماتيوس يفت اغانا جيجي يهونا مداني اكزين منس يونن تبيت يونن كريستوس زمدان ولدا منس يوم دمو يسالك دمو نجستا اسرائيل يون كهونو دمو كابراس وانجد كتولدا كتاسفا يسوس نجوس يكونو املاكن ديبوران دمو ولداتشو ديبوران دمو اباتاتشن زينا ماركوس مريم كبران ولداتشو ارسام سمو دل اسجد دمو كتابالا اجج كتابالا بوتا يمنورنا يمورات هاجر جيج دمو كنبرا يولد هولتنيا اباتوشاتشن انوروس ناتونا ارسوم بو جدا دمو كات بكتاتا بموجر دمو هاجروش يتشوما ماركوس يتابالا نو يفات اغار جيجي يهونا مدانين اجزي ام دمو يسارا اباتونا ارسوم دمو اباتاتشن تكلا هايمانوت النات نات اجزي هاريا نات النات اهتو تبيه سيونم دمو ياباتاتشن هس انا موعا الناتو نات ليلايتو دمو اهتو كريستوس زمدام لتالاكو انوريوس الناتو نو سلاما يهونا يهيق ممهر مكرا يتكبل ياباتاتشن يزينا ماركوس يتولدو قدر ينو سولوت بركتو كنين ناكن نانت كولاتشن هزبا كريستيان لايس انتو بونت لزلالمو ينور امين يلاست كازي بما كتل لمويس عدوكو عباساتشن عبونا زينا ماركوسن تامران ببالو صلوتنا بركاتو كاني كنان تكو اللاتشن ازبا كريسيان غارس انتو لزلالمو يدرنا يس عدوكو عباساتشن عبونا زينا ماركوس يدرقو تامرينو بزيا ورات دمو عباساتشن زينا ماركوس كبدبرا اما مهرات كقربان بوحالا سيورد ودا عباسو بيت دمو سايدرس سعيد اللقبت بمنقر لاي يالم بمشربت جزي سمو دمو مسجع يبمي بالت انقوى بيت دمو اتقف درسه كزيت انقوى بيت دمو كبيتو بلاي دمو صفك بهون دور وست قبتو عربا ماتا لقدامي عربا ماتا لقدامي عطبيا دمو يداويت المزمور يدقم عدر سيد اناتم بجي بوچنا بجرات لاي دمو تقمتو دمو لليتون هلو سياس فرارو تادرو ارسوغن الفراتشوم يداويت المزمور سلسا سابات تنيا اقزيابيرن ين ساعت علاتوچن يبتنو كأنيم دمو دكا ما باريو زينا ماركوس في دمو يميت ألوز دمو علاتوچو يششو يميلون يدقاق منبرا ينينم بميت الليق زي دمو يبتنالو يششالو كزيبو على ارسون دمو ما شنف بتسعناتشو زي فرساتشون دمو بهونا بجيبوچنا بجراتوچو لاي دمو تكمتو كارسو ما شش ودزي دمو متنو قوية بيت دمو هيدو يانجزي عباساتشن زينا ماركوس فيتم دمو بكرستوس مسكالامات بيت وغوبون تاتك وحانم دمو بكسكسات قدى بقربان دمو مسوات دمو بتراو وها دمو ميك قدى بتن كسكسات دمو كرسو غارة دمو بميد بزيزوت يهيد نبرنا كجيبوش جربالي دمو يتك امتوتن النزيان آغانن تنم تكتلاتشو ناكزيا يكسكسات دمو رجباتش بزيا وحالي دمو تمهر تهواتن يا هاريو دمو يوحنسن وانجيل دغمو بتن برنا انزيا غاننت اند اسات اقاتلاچو يام طنقواي لقدامي تسنبت اطيبيا كلليتو اكوليتا كبيتو وچ ود دجو دمو وتا يان غزي دمو بكرمت دمو وراس دمو بزناو بزات كغدل اند ودق دمو دنگاي كغدل اند وددق دنگاي صلوتو دمو وها دمو يودقو هونو كفرسوش غارا دمو اغنياچو عباساتشن زينا ماركوس قومو سيسالي ايو يان جيزي ميزو دمو اسرو ببترم دمو يدب دبو جمر يدب دبب اندي هلو نبرا سراين بمادرق هايلن نابرتاسن يميساتن يل الهين يتوچي هونو اغاننت تطلاچو زند سلطان يسط ماننو عباساتشن زينا ماركوس اندي هالو دمو هايلن نابرتاسن يميساتن كهونا اسكي كودكوبت ينسو انت سنف اوقات يلله كفو سو دمو كفتارك اكزيابير زند موت سيمت اب انديت تونا لونتم دمو يمي فرد جيتا بمرم مرهجزي من دمو تملس على كساو هلو دمو حاطيات عبزت سلامن تسال على حاطيات السلة تنقل لنا واغا كتزاقات جل دمو كغانم كال اسات وديت تهيد على تعملت على هسه انكديم دمو سيمك رويات انقوي
አልተወም ደሙ ይገርፈው ነበር እንጂ ያን ጊዜ ያንን ጠንቋይ ይቀስፈው ዘንድ ደሙ የመላእክት አለቃ ቅዱስ ሩፋኤል ከሰማይ ወረደ አባታችን ዜና ማርቆስ የመላእክት አለቃ ቅዱስ ሩፋኤልን ጌታዬ ሆይ በኔ ላይ የሚሻውን ደሙ እስኪፈጽም አትቅሰፈው በፈጣሪ ስለ ቅዱስ ሰሙ ስጋዬ ደሙ ቢገድል ነፍሴ ሊገድላት አይችልምና ከክፉ ነገር ሁሉ ደሙ ከጥፋትም የሚጠብቀኝ የፈጣሪ ኃይል ከእኔ ጋር ነውና ነው። ከዚህ በኋላ የእግዚአብሔር መልአክ ሩፋኤል ተወ የአባታችን ዜና ማርቆስን ረራይን ትግስት አደነቀ። ጠንቋይ ግን አባታችን ዜና ማርቆስን ለመሞት እስከሚያደርስ መግረፍን አልተወም። ያን ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ሰላም ላንተ ይሁን ወዳጄ ሆይ ስለ እኔ ይህን ስቃይና መከራ እንደታገስክ ስለዚህ እኔም ደግሞ በኋላ ዘመን በመንፈስ ቅዱስ ለሚወለዱ ልጆች ርስት ትሆን ዘንድ ይችን አገር አስራት ርስት አድርጌ ሰጠው ስለ ስሜ በዚህ ጠንቋይ ግርፋት ደም ፈሶባታልና አለው። ይህንን ብሎ ደግሞ ቁስሎቹን አድኖ ወደ ሰማያት በክብር አረገ። ከዚህ በኋላ ደግሞ ዳግመኛ አባታችን ዜና ማርቆስ ያንን ጠንቋይ እንግዲህ አሁን እስቲና ወደ እኔ ደግሞ ቅረብ ከእጅ ደግሞ ባዳነኝ በፈጣሪ እመን ደግሞ የጠንቆላህንም ስራ ትተህ ንስሐ ግባ ፈጣሪ ማህሪና ይቅርባይ ነውና አንተ ክፉ ሰው ደግሞ ከታናሽነት ጀምሮ እስከዛሬ የፈጠረህ እግዚአብሔር የማታውቅ ደግሞ ከክፉ ስራ ደግሞ ተመለሳለሁ። ያም ጠንቋይ አባታችን ዜና ማርቆስ እንዲህ ብሎ መለሰለት። አሁንም የምሰራውን ክፉ ስራዬን ደግሞ ሁሉ በማስገደድ አስተውከኝ። በሰውም ወደ መፍራትና የሚሰጠኝ አጋንንትን በጸሎት ቀጥቀጠ አጠፋቸው። በጸለይክበትም ውሃ ደግሞ አንተ አጥፍታቸዋል። ከእንግዲህ የጥንቆላ ስራ ደግሞ መስራት አይቻለኝም። ነገር ግን አንተ በጸሎት አድነኝ። በልዕልና የሚኖር ደግሞ የፈጣሪያቸውን ታላቅ ጌታን ደግሞ ከሚያመልኩ ከዘመዶች ወገን ወደ አንዱ ቅዱስ አባት እኔን ልከህ አመንኩሰኛለው። አባታችን እንዲህ አለው፣ ጻድቅ አባ ተክለ ሃይማኖት ከተታብ በተባለች ሀገር ይኖራልና እርሱ ያመንኩስ ዘንድ ወደ እርሱ ደግሞ ሄድ። የኔን ነገር ደግሞ ስራዬን ከሰው ወገን ለማንም አትናገር። ፈጣሪ በቸርነቱ ብዛት የሰጠኝን ጸጋ ከንቱ እንዳይሆን። ከዚህ በኋላ ያጠንቋይ የነበረውን ወደ አባ ተክለ ሃይማኖት ሄዶ መነኮሰ። ተመልሶም ከእርሱ ጋር የሚኖር ሆነ። የአባታችን ዜና ማርቆስ ስራ ከአባ ተክለ ሃይማኖት በቀር ለማንም አልነገረም። አባታችን ዜና ማርቆስ በምንኩስና በሕግን በተጋድሎ ታላቅ መምህር ስለሆነ ደረሰ። የአባታችን ዜና ማርቆስ በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር፣ አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፍቃድ ይሆን ዘንድ በአንድነቱንን ቅዱስ የሆነውን ስሙን አባታችን ይንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች ይህን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም ሼር ላይክ በማድረግ ለምእመናን ታስተላልፉ ዘንድ በቅዱስም እለምናችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሊባኖስን ገድል አነባለሁ። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ጠላታችንን ሰይጣንም አንተም ደግሞ ምስክሬ በሆነች ብነው በእናቴ ቤተ ክርስቲያን ፊት በቅድስት ሥላሴ አምኜ ተማጽኜ እክድሃለሁ። ይችም ደግሞ ምስክሬ ጽዮን ማርያም ናት ለዘላለሙ አሜን። አኗኗሩ ቅድመ ዓለም በነበረ አገዛዙ እስከ ዘላለሙ በማያልፍ በእግዚአብሔር አብ ፍቅር አንድነት እርሱም እግዚአብሔር አብ በልዕልናው ልዑል ነው። እንደ እርሱ ደግሞ ብርሃን በሚሆን በወልድ በጌትነቱ የከበረ ነው። ነቢያቶቹንም በብርሃኑ ብርሃን እናይ ብለው ደግሞ እንደተናገሩ የመንፈስ ቅዱስ ፍጹም ብርሃኑ እንደ እርሱ ነው። ከአባቱ ወደኋላ ደግሞ ያላለ ከእርሱም ተቀዳሚነቱን ለሌለው ደግሞ በአርያውና በምሳሌው ደግሞ የገለጸ ዘንድ ደግሞ አዳምን በፈጠረ በእግዚአብሔር ወልድ ፍቅር አንድነት ቀብቶ ደግሞ ያነገሰው ዳዊት በእግዚአብሔር አብ ቃል ዳግመኛም በእግዚአብሔር መንፈስ ቅዱስ ቃል ደግሞ ሰማያት ተፈጥረው ደግሞ ጽኑ እንዳለ እርሱ እግዚአብሔር ወልድ ደግሞ የአብ መንፈስ ቅዱስ ደግሞ ቃላቸው ነው። ከአብ በሰረጸ ከአብና ከወልድ ጋር ደግሞ በሚተካከል በእግዚአብሔር መንፈስ ቅዱስ ፍቅር አንድነት
لابم ولدم عيدلم لولدم يا أباس ودمو ولد عيدلم بأكل ودمو يا أبنا يولد استنفاسنم انجي هيك مس عاف زهيلم دمو هلو يتبالي سو مغلج يك على استنفاس يولو دمو مغلج عاتشونو بلو دمو انده تناغرو داقمينيا بأكزاز تككل بميون بسوست النتو بالي كاب بسرس بأكزيابير منفس كدوس فكر عندنات عقاشنات تامين يدمو سألي هلو بأرينا دمو بملكوتو دمو لسوست النتو إيه سكرقو دمو يا كريستوس عقل قاي يهون دمو يا أباتاتشن يا أبالي بانوس ترفات قرلو لمن ناقرم جمرالو يهونت منفس براكليتوس بأوكات مبرات دمو يلبين بر دمو يكفت يقرلون دمو يمسقانون متاسبيا دمو يمتسامو هلو دمو بسمايو دمو عداراش كأرسو غارا دمو ياسك أمتاتشو لزلالمو عمين نو أسك الدميك إدم عالم كعابي الناس لتولد دمو كما بيتاتشن سقانا يدم باري دمو عصمين አሰራው ጅማተንም ደሞስ አጉረና ጣፋተን ነስቶ ደሞ ህጻጽን ደሞ ሳይኖርበት ተስብእቱ ደሞ ከመለኮቱ ጋራ ደሞ አዋዶ አዳምን ያደነው ዘንድ ድረ ዓለም ደሞ ከሁላችን መቤታችን ከድንግል ማርያም ያለ አባት ስለተወለደ ደሞ ስለጌታችን ስለ ኢየሱስ ክርስቶስ ስለ እናቱ ፈጣሪ እግዚአብሔር አመሰግናለሁ በዚህ በለበሰው ስጋ በባህሪ ዮሐንስ እጅ ደሞ ተጠምቀ በመለኮቱስ ደሞ ብቻውን ያለ ስጋ ደሞ ተጠምቆ ደሞ ቢሆን ደሞ ዮርዳኖስ የወንዙ ደሞ ውሃ ደሞ በተቃጠለ ነበር ለዮሐንስም ደሞ ሊዳሰሰው ባልተቻለው ነበር በዚህም በነሳው ስጋ ደሞ ያ ይሁድ አለቆች ደሞ አስረው ደሞ ገረፉት በጭንቀት ደሞ ቸነከሩት በመስቀልም ደሞ ሰቀሉት እንደሞ ተም ደሞ ባዩ ጊዜ ደሞ ከመስቀል አውርደው ደሞ በአዲስ መቃብር ውስጥ ቀበሩት 3 ማል 3 ለሊት በከርሰ መቃብርም አደረ መለኮቱን ደሞ ከስጋው ደሞ ጋራ አዋህዶ ደሞ ያው ሆኖ ተነሳ ወደ ባህሪ ደሞ አባቱም ደሞ አረገ በአባቱ ቀኝ ተቀመጠ ይሁን በህጉ ደሞ በሚመራ ደሞ ህጉን ደሞ የሚከተል ወደ እውቀት ጎዳና ደሞ ህዝቡን ደሞ አይዛውን የሚመራ ደሞ አባ መጣመ የተባለ አባታችን አባ ሊባኖስ በህሊናው የተመኘውን አገኘ ከፈጣሪው ከከንፈ ረድኤቱም ስር ደሞ ያርፍ ዘንድ ደሞ የበረታ ሆነ ልመናው አማላጅነቱ በእኔና በእናንተ በሁላችን ላይ ጸንቶ በእውነት ለዘላለም ይኑር አሜን ጌታችን ኢየሱስ ክርስቶስ ትምህርትን ደሞ እሰማ ዘንድ ሰምቼም ደሞ ልብ አደርገው ዘንድ ፍቃድም እፈጽም ዘንድ አቤቱ አንደበቴን ከፈተለ አይለለ ቦናይን አብራልኝ እኔ በዚህ ዓለም ደሞ መጻተኛ ነኝና ህግን ከእኔ ደሞ አታረቅ ህግን ደሞ ከመጠበቅ ደሞ የተነሳ የሚደረግ ደሞ ትምህርትን ደሞ አይዘንድ አይኖችን ደሞ ግለጽልኝ እንጂ አቤቱ የተሰወረኝን ደሞ ዕውቀትን ሁሉ ደሞ አስተምረኝ በአንተ አመኛለሁ በጨለማ ውስጥ ላሉ ደሞ የምታበራላቸው አቤቱ እውነተኛውን ደሞ አማናዊውን ደሞ ብርሃንን ዕውቀትን ደሞ አብራልኝ በአምላካዊ ጥበብና ዕውቀትን አራቀኝ ፈጣሪ ሆይ ደሞ ጥበብን አስተምረኝ በህግ ደሞ በስርዓት አጽናይ ደሞ ዓለምን ሁሉ የሚተካከሉኝ ደሞ የተንኮለኛው ደሞ የሰይጣንን ተንኮል ደሞ እወቅ ዘንድ ልብ አድርግልኝ እንዳይበረታቱብኝ ተዋግጄ አቸንፍ ዘንድ ደሞ ኃይልን ጽናትን ትዕግስትን ስጠኝ ድል አድራጊው ድል አድርገው ዘንድ ደሞ ረዳቱ ነኝ ድል ማድረግ የሚገኝ ደሞ ከአንተ ዘንድ ነውና ለኔ ለባሪያ የሚያስተውል ደሞ ልቦናን ደሞ የተሳለ ሳታዊ አንደበት መንፈሳዊ አነጋገርን ስጠኝ ባንዋወር ቀዳሚ በሆነ ያለ አድሎ ደሞ በእውነት በሚፈርድ መግደልና ደሞ ማዳን ደሞ በሚችል ጉምን ደሞ እንዳመድ ደሞ በሚበትነው በረዱን ደሞ እንደብዛት አንጽቶ ደሞ በሚሰደው ደሞ በእግዚአብሔር አፍ ፍቅር ደሞ አንድነት አጽናኝ ደሞ አካላዊ ቃሉን ደሞ ልቆ በጻሃይ ደሞ እሳት የሚያቃጥለው ደሞ እስትንፋሱን ደሞ እፍ ብሎ ደሞ የዝናሙንም ደሞ የሚያዘንመውን እሱ ነውና እኛም እኛ እርሱም ደሞ እኛን ለማዳን በመንፈስ ቅዱስ ስራ ደሞ ከድንግል ማርያም ሰው ሆኖ ዓለምን ለማዳን በዚህ ዓለም ደሞ በእግረ የተመላለሰ አካላዊ ቃል ነውና ነፍሱን ለሞት ደሞ አሳልፎ ሰጥቶ ሞትን ደሞ ድል አድርጎ ለተነሳ ብዙ ምርኮን ደሞ ማርኮ ደሞ ለማየት ሰማያትን አረገ ዳግመኛም የተዋጋበት ደሞ ጦሩን ደሞ የተቸነከረበት ደሞ ቀኖቱን ደሞ ይዞ በሰማይ ደሞ ደመና ሆኖ ይመጣል እንዲህም ያለውን ደሞ ለእኛ የሞተው ደሞ አምላክ ተስማምተው ደሞ የተሰቀሉ ያለ ቅሳሉ ደሞ ይጸጸታሉ ብሎ ዮሐንስ እንደተናገረ ያን ጊዜ ደሞ በጦር ይወጉት የቸነከሩት ደሞ ያለቅሳሉ ለርሱ ክብር ምስጋና ይገባዋል ዛሬም ዘወትርም ለዘላለም አሜን ከዚህ በመከተል ደሞ ለበረከት የጻድቁን አባታችን ያቡነ ሊባኖስን ተአምራን ባሉ አባታችን አባ ሊባኖስ ያደረገው ተአምር ነው እነሆ
انبا سنايت كتبالج بوتا عند سو ود اباتاچن ابا ليبانوس بيت كريستيان متتو اند تماصن ياي بزو سوچ نغروت كزيم وست دمو يمينورو دمو منكوسات من هونه نو بالوت گيزي دمو سوچ ين سو گنزبن سرقوال بلو دمو كهاگر گژوچ زند دمو سلطالوين سلاكسسوي نو اني منم منم يسرقوت يلنيم سلازي اندگدلوين ويم دمو እንዳይ ሰሩኝ ደሞ ወይም ደሞ ከሚስቴና ከልጆቼ ጋራ ደሞ እንዳይ ሸጠኝ ደሞ ፈርቼ ወደዚህ ደሞ መጣለው ሀገረ ገዡ ደሞ ያሌባ ከዚያ ደሞ ቦታ እንዳለ በሰማ ጊዜ ወደዚያ ሌባ ደሞ ሄደና ቤተክርስቲያኑን በር ደሞ በኩል ደሞ አገኘው ያ ማገረ ገዡ ያን ሌባ ባየው ጊዜ አደረሃን ጸንተ ደሞ በአባ ሊባኖስ ያላደረክ ብትሆን ደሞ ኑር ገንዘብን ስለ ሰረክ ደሞ የወደድኩትን ባደረኩብህ ነበር አሁንስ በክብር አባታችን በአባ ሊባኖስ ትምላለህና አለው ያም ሊባ ሰው ደሞ ደስ አለውና በሐሰት ምሎ ቤተክርስቲያን ውስጥ ደሞ ወጣ ወደ ቤተክርስቲያኑ መድረክን በደረሰ ጊዜ እንደ እሳት የሚቃጠል ደሞ የመርገም ደም በእግሩ ላይ ደሞ ወረደ በዚያም ውስጥ ደሞ ያሉ ሰዎች ይህን ነገር አባዩ ጊዜ ደነገጡና ደሙ በቤተክርስቲያኑ መድረክ ደሞ እንዳይፈስ ብለው ደሞ ጨርቅ አምጥተው እግሩን ጠረጉለት ያም አገረ ገዢ ይህን ድንቅ ተአምር ባየ ጊዜ ፈጽሞ አደነቀና ለአባታችን ለአባ ሊባኖስ ቤተክርስቲያን የወርቅ መስቀል ደሞ ሰጠ እግዚአብሔርን አመሰገነ አባታችን አባ ሊባኖስ ከፍ ከፍ አደረገው ያባ ታችን ያባሊባኑ ጸሎትና በረከቱ ከኔና ከናንተ ከሁላችን ከህዝበ ክርስቲያን ላይ በእውነት ጸንቶ ለዘላለም ይኑር አሜን የታመሙትን ይፈውስልን ለታሰሩት መፈታትን ይሰጥልን ዘንድ ያምላክ በጎ ፈቃድ ይሁን እንደ ይቅርታው እንጂ እንደኛ አጥያት ብዛት እንዳይሆን ሁላችንም በአንድነቱን ቅዱስ ይሆነን ስሙን አባታችን ይንበል አባታችን ወይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተናትና ኃይል ክብር ምስጋና ለዘላለም አሜን በቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለም አሜን የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ይህንን ፕሮግራም ተከታተሉት ሁላችሁም ሼር ላይክ በማድረግ ለመመናን ታደርሱ ዘንድ በጻድቁ አባታችን በአባ ሊባኖስ እንጠይቃችኋለን ከዚህ በመቀጠል ደግሞ ስንክሳር ዘወርሃናሴ ሶስት በስላሴ ስም አነባለሁ እግዚአብሔር ለኔ ማንበብን ስልጣን ይስጠኝ አንድ አምላክ በሆነ በአቦል በመንፈስ ቅዱስ ምናሴ 3 በዚች ገን በገል የተጠመደ መስተጋድል የከበረ አባ ስዖን ስምዖን ዘአምድ አረፈ ለዚህ ቅዱስ 6 ዓመት በሆነው ጊዜ አባቱ የበጎች ጠባቂ ያደረገው ወደ ቤተ ክርስቲያንም በመሄድ ሁሉ ጊዜ ቅዱሳት መጻሕፍትን ይሰማ ነበር የእግዚአብሔር ቸርነት አነሳስቶ ወደ አንድ ገዳም ሄዶ መነኮሰ ብዙ ዘመናትን በገል ተጠምዶ ሲጋደልና ሰውነቱንም ሲያስጨንቅ ኖረ ከዚህ በኋላ ገመዱ ስጋውን ቆርጦ እስቲ ገባ ድረስ በወገቡ ላይ ገመድን አሰረ ስጋውም ተልቶ ከእርሱ ክፉ ሽታ ይወጣ ነበር ስለ ክፉ ሽታው መነኮሳቱ አዘኑ ተጸየፉትም ወደ አባ አበምኔቱም ተሰብስበው ይህን መነኮስ ስምዖንን ከኛ ዘንድ ካላስወጣው አለዚያ አንተ ትተን ወደ ሌላ እንሄዳለን አሉት እርሱም ምን አደረጋላቸው እነርሱም ጥራውና አንተ ራስህ እ ያሉት ጠርቶትም መጥቶ በፊቱ በቆመ ጊዜ ደም ከመግል ጋራ በእግሮቹ ላይ ሲፈስ አየ አበምኔቱም እጅግ አስጨነቀው ልብሶቹን ገልጦ በስጋው ውስጥ የገባውን ያንን ገመድ አየው አበምኔቱም በእርሱ ላይ ተቆጥቶ ይህን ታደርግ ዘንድ እንዴት ደፈርካለው በታላቅ ድካምም ያንን ገመድ ከስጋው ውስጥ አወጡት ቁስሉም እስከሚድን መድኃኒት ያደረጉለት 50 ቀኖችን ያህል ኖረ ከዚህ በኋላ አበምኔቱ እንዲህ አለው ልጄ ሰሞን ሆይ እንግዲህስ ወደ ፈለከው ቦታ ሄደ ከዚህ ወጥቶ ሄደ በደረቅ ጉድጓድ ውስጥ ገብቶ ከአባቦችና ከጊንጦች ጋራ ኖረ ከዚህ በኋላ አገልጋዩ ስምዖን ለምን ሰደድከው አሁንም ፈልገህ መልሰው በፍርድ ቀን እርሱ ከአንተ ይሻላልና ብሎ
سيغستس او ابا منيتو راينا يه عباس مونم بغدام سلموت آتو غستس او بنگاو گيزي ابا منيتو راين اندا يه سلا عباس مونم اندا غستس او لمنكو ساتو نگراتشو وندموچوم دنگتاو اججازنو اسكمتا گنيوتم هيداتشو ببوتاو هلو فلگوت آلاتشو هيدو فلگوت گن آلا گنيوتم كزيبو آلا مبراتن آبرتاو ودو گرگواد وست گبو يالا مبل نامتت كا ابابو چننا كا جنتو چگارا تك امتو آيوتن گمدم آوردو لتننا كزياوتوت بفتوم سگدو بانتلاي يادرگنون بدلاتشن يكربلن آلوت انين سلا اسازن قواتشو يكربلون آلاتشو كزي بوحالا ودى قداماتشو وصدوت ببزو گرلم تتم دوس ياغلق النورة كزيم بوحالا كزيا قدام بسغور وططو ودى عنديت آلاتك واتن يدرس برسوام لاي سيارفنا سايتنيا سلساك انكوما كزي بوحالا يكزيابير ملاك سلا بزو سووش دينت اكزيابير اندت الرو نگرو كزي هيدوك امتو سلاساكن ديميون يدنگاي مساسو آغنية دنك تامراتن اياد رغ بشتن يوچنم يفاوس ود ارسو يميمتوتن ياستمارا اسراولت تامت بدنگاي مساسو لايك امي عباتم فلغوت نبرغن سايايو موت اناتو گن وريون سمتا كبزو زمنات والا ود ارسو متاج بدنگاي مساسو لايك امو آغنية چوم عيطاوم مالك اساج كدن غايم مساسو بتاج تنياج كدوس مؤنم جيتاجن بغونغرن يادرغ لازن سلرسوا لمن يعني جيزي اند تنياج عرفتنا كدن غايم مساسو بتاج كبروات سيطانم بأرسو لايك انتو اغرون متاو كاغرو تل يودك بانديت اغرو بزو عمتاتنور كزيوالا يشفتوش عليك او درسو متتو نسها قبا تكيتك انوش منورو عرفة بس الوتم هيوت ورسة ودرسو سلمي متو بزو هزبوشم يوحات امات اندمياش انكاتش ودك زيابير لمنو كدنگاي مساسو بتاتش وحانا فدلك اللاتشو داقمن يام ودليلا مساسو تزاور برسو ملاي يتقادل سلاسة عامت نور بزوش عرموان كهاريان كاستماراتشو ودى فتاراتشو اكزيافير كمالساتشو بوحالا كبيريق باونا ودى وددو كرستوس هيدا بسلام عارفو يزلالم هيوتن ورسة كزي بوحالا يانس اوكياليك اپاپاسات كدوس عبا سمعون اندار رفا بسم مكزي كاينات دياقوناتنا ياغرون مكوانن توش كرسو غارا يزو يكدوس عبا سمعون سگاو ودى اللبت درس بتالا كبرم تشكمو يزمرونا إيامسا قنو ودسكن دريا عدرساو ببيتا كريستيانوست آنوروت كسقاوم دونكوچنا تعمراتوش تالاك فاوسم تغلطة لكزيابير مسقانيون إنيانن بس دي مستقادل إس آدق سألو تيمارن بركتو كانينا كنانتا كولاچن كزبا كريستيان لايس أنتو لزلالمو ينور آمين يالاسات بزيچكان كمنغست وغن يهونيچ صوفيا عرفج لزيچ قدست بزو حبتنا بزو طريت نبرات كبري غباونا سلا كريستوس فكر كريستوس مكرى مسقل انستا تشكمو تشكم زند كسوست سيتوچ لجوچ غارا ودروروم كتما هيدچ نغوس اندريانوسم كريستيان اندهونيچ اوقو كلجوچو غارا ود ادباباي اسقرباتنا سلا هاغروانا سلا سموا طيقات ارسوام يميقدمو سمي كريستيان نني ولاجوچي ياوطولين سم سوفيانو انيم بايطاليا بالله بزو وگنني كبري غباونا بكريستوس فقاد لجوچين مساوات عدرگي لاقرب ودى حاگر وطاهو علي چه كزي بوحالا يكداتن يو نگوس سكاي اندياس فراتشو لجوچو ان عبرتاتاتشو مسكرنتاتشو مفزمو كموت بوحالا گنزا كروم كتما ويچي كبرتاتشو بسوستن يوم كان متاسبياتشو ان تادر گزن لجوچو ودى تكبرو بيت بزوچ كتماوچ سيتوچ گارا هيدچ اندي بلامس الليج أكليلاتن يتكنا الجهو يمتا مروف الصماتن يهوناتشو لجوتشي هوي انيم كأنان تغارا وسادويني يهنن اندالج ودياونا عرفتش كالجوتشو عمغارا تكبرج لكزيابير مسغاني هون انيانم بكدوسانو
دناغل صلوتي مارن بركة عشوم بنين بنانتم بقول لاتين بهزب كريستيان ليس أنتو بونت لزلالمو ينور آمين يا لاست يا كربنون صلوت لمن عشين إخزابيري قبلن دشرنا تنونجي دنيا هات أتبزات أيهون لا قراتينم سلامون فكرون عندنا تون إخزابيري ملسلن بفكرو يجو بينين سلامون يا بزالن يفكر عملك سلام فكرنا عندنا تنيسة أنزند نينم النانتنم يبرد تاري رجن زند سومن سوما دنت يا رجل زند باند النتون إن كدوس يونون سومنا باتاچنو إن ولا باتاچنو هوي بسماعتي متنور سمعي كداس من قصة تم تافك هذا بسماعي إن دونه چن ديوم بامير توني لا تنجرا چن استنزاري بدل لا چن كربلن إني أمي بدل لوني كرندا من لابي تورا فتنا تاكوان كفول وادن جمن قصة أن تنا تنهايل كرمس كنا لزلال مو آمين مي بتاچن كداس دينجل ماريام هو بملاكو بكدوس جبريل سلام تا سلام إن رشالن بس سافش دينجل نش بس قاشم دينجل نش أشن نافيك زير ناتو سلام تلان چیکه پاشال کسی تو چلو تلیتش آنچه تبرکش نشیمایت آنچه فرد تبرک آنوس اگانه تمولاش کدش تو دستی بلش لولی زایر کانچه گار نون نکتو دو دولی جش که گیت آچن کمران تاچن که یسوس کرستو زندی کرتا نامرات لامینیل نه دات آچن است سریلن زل زلالم آمین مسکنای اون اندام لکل میون لعابلو ولن فس کدو زاریم زوترم لزلالمو آمین آمین املاک آچن سمیت مسکنیون سنانه بیگو دلوری نتبون با فم ملاکت ملتوک زایر کپلن أنا ساستو لاس جمران أس جمرو لاس فت سامل للوجي أركورم سكاني درسو ودنيت ودا داچو كريستوس بيت سبوي تينين برنامج متكاتا تلو خلا تشوم شير لايك بمدرك لمن منان عند تارسولن بكدوس كالو سم تكاتشو علو عند زوم إخياري عند رجع لا تشون ممسكال لما تفرلكو بسلك كودري 00417779777 أربعة سدس سلاس أولت بلا تشو بواتسا بريكر درجع تشو بتلكولين يعني أكرب لا تشو علو مالتنهم أنا ساستو أستمران أستمر ولا أسفل سامل للوجزاير كبر مسكاني درس وسوات للوجزاير ولا ولاريت ولا كبر مسكالم.